Hello, የፌስቡክ ጓደኞቼ፣ ቤተሰቦቼ፣ እንዲሁም ኢትዮጵያ ሕዝብ እንደምን ናችሁ? ደህና ናችሁ ሆይ? ዛሬ የመጣሁበት ዋናው ምክንያቱ ሁላችሁንም ከልቤ ቴንክ ዩ ለማለት ነው። በእውነት ምን ብዬ ልንገራችሁ እንዴት እንደተደሰትኩኝ። እያንዳንዳችሁን ባናግራችሁ እያንዳንዳችሁን ከልቤ ጎንበስ ብዬ እንደው ቴንክ ዩ ብላችሁ ቅፍ ባረጋችሁ እንዴት ደስ ባለኝ። በእውነት ደስታዬን መግለጽ አልችልም። እና የኔና የንዋይ ስቶሪ ይሄንን ሁሉ ሰው ካስደሰተ አውሽ በየቀኑ ብናገረው በእውነት እንዴት ደስ እንዳለኝ እኮ ማይ ግድነስ። የበለጠ ሞራል ነው የሰጣችሁኝ እና ደስ ነው ያለኝ። እኔም ደስ ብሎኝ አምኜበት ነው እያደረግኩት ያለሁት። እና ግን የእናንተ ደግሞ ሪስፖንስ ደግሞ ሞር አስደሰተኝ። ማይ ግድነስ ቴንክ ዩ ሶ ማች። የእኛ ፕሮግራም ዋናው አላማው የነበረው ስለ ኮሮናን በሚመለከት ነበር፣ ምክንያቱም እሱ በጣም አሳስቦኛል። ያንን በሚመለከት ነበር እኔና ሴፉ የተገናኘ ነው። ግን ያው ስንነጋገር ስናወራ መሰለን የኔና የእሱ ስቶሪ ሌሎችንም ሰዎች እንደሚያስተምር ስለገባው በቃ እዛ ላይ ሞር ፎከስ አደረገ። ዊች ኢዝ ጉድ። አይ ዶንት ማይንድ፣ አይ ሪሊ ዶንት ማይንድ ሲሪየስሊ። እና በጣም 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 ነው የማመሰግነው። እና ሁላችሁንም ወዳችኋለሁ፣ ኦል ዩቱበርስ፣ ሴቶቹ በተለይ እኔ በጣም ነው የማመሰግናችሁ። በጣም በጣም እንደው ዩቱብ ላይ በጣም አክቲቭ ስላልሆንኩኝ ብዙ አታዩኝም ዩቱብ ላይ እንጂ እያንዳንዳችሁ በየቀኑ እየገባችሁ የምትሰሩት ህዝብን እያወያያችሁ የምታደርጉት ነገር የሚደገፍ ነው። በርቱ፣ ቀጥሉበት ብዬ ነው የምለው። ከፈለጋችሁ ደግሞ ቴንክ ዩ ሶ ማች። ስለ እኔም ቪዲዮ መስራታችሁን ሰምቻለሁ፣ ግን ያው ቻንሱን አግኝቼ ብዙም አላዳመጥኩም አላየሁም፣ ግን ገብቻ ያለሁኝ። በጣም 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 ነው የማመሰግናችሁ፣ ከልቤ ነው የምወዳችሁ። እኔ አንደኛ የእናንተ ሳፖርተር እና የእናንተ ደጋፊ ነኝ። እዳዝም ማረር ምንም አይነት ቪዲዮ ብትሰሩ፣ ምንም አይነት አይዲያ ይዛችሁ ብትቀርቡ፣ በጣም እናንተ ብሬቭ እና በጣም ጠንካራ ስትሮንግ ብዬ የምላችሁ እናንተ ነው። እሺ፣ በርቱበት፣ እንዳትተው፣ ምንም ነገር እንዳያስተዋችሁ። ኦኬ፣ ወደፊት ብቻ ወደፊት፣ ወደኋላ ማሰብ የለም፣ ወደፊት እና ቀጥሉበት ጎበዞች። ከፈለጋችሁ ደግሞ በፌስቡክ አካውንቴ ዲታ አይዳ ሀሰን ብላችሁ ገብታችሁ በውስጥ መስመር ቁጥራችሁን ተውልኝ፣ አይዲያ ሼር እንደራረጋለን፣ እንወያያለን። ያልገባችሁ ነገር ካለ ጥያቄዎች ካላችሁ በሙሉ ፈቃደኛ ሆኜ መመለስ እችላለሁኝ። እና ግራ አትጋቡ፣ ጀስት ኮንታክት አድርጎኝ እኔን። እሺ፣ ለጊዜው አሁን ኢትዮጵያ ነው ያለሁት። በርስቴል በውስጥ መስመር ቁጥራችሁን ከታዋችሁልኝ በዋትስአፕ ማውራት እንችላለን፣ በፈለጋችሁት እና እናውራለን። እኔ አም ኦፕን ፐርሰን እና አሮ ማይንድ ዲስከስ እናደርጋለን። የምትፈልጉን ጥያቄ ጠይቁኝ። እኔ ወዳችኋለሁ፣ አከብራችኋለሁ። በርቱልኝ እህቶቼ ነው ብዬ የምላችሁ። ወንዶቹ አሽሩካ ቴንክ ዩ ሶ ማች። ያንተን አይቼዋለሁ በአጋጣሚ እና በጣም ነው አመሰግነው። 100 ነው እኮ የሰጠኸኝ እንዴ! ዳትስ አ ጉድ ግሬት። እና በጣም ነው የማመሰግነው። አፕሪሺየትድ። ቀጥልበት፣ አንተም ጎበዝ ነህ። የኒ ማኛ ጓደኛዬ፣ እሱን ደግሞ በፌስቡክ አይደለም የማውቀው፣ እሱን እዚህ ሀገር ስመጣ ጀምሮ ነው የማውቀው። ጥሩ ወንድሜ ነው። ሁልጊዜም ስለ እኔ ፖዘቲቭ እንደተናገርክ ነው። በጣም በጣም ነው የማመሰግነው። አፕሪሺየትድ። እና ምን ብዬ እንደማመሰግነህ አላውቅም። ወይ ለአንተ ብቻ አንድ ቀን ቪዲዮ ሰራለሁኝ። እሺ፣ ቴንክ ዩ ሶ ማች። ሁሉ ጊዜ እኔም ሰፖርት አደርገዋለሁ እሱም ሰፖርት ያደርገኛል። እና ቴንክ ዩ ስለፈለገው ሰው መናገር፣ መውቀስ፣ ማመስገን ያው ሁሉም ሰው የራሱ የመብት ጉዳይ ስለሆነ በማንም መብት አልመጣም። እና ሁሉ ጊዜ ሰፖርት አደርገዋለሁ እና ጎሄድ ጉርጃብ ነው ብዬ ምልህ። በጣም አመሰግናለሁ። ሁላችሁንም ወዳችኋለሁ። አላቢ ዋል የኢትዮጵያ ሕዝብ ነኝ። ምን ብዬ እንደመልስ ምን ያለ አቅምነት ከበደኝ እኮ እንደው እያንዳንዳችሁ ጋር መጥቼ አቅፌያችሁ ቴንኪዩ ብዬ ለእያንዳንዳችሁ ኮመንት ሪስፖንድ ሁሉ ባረግ ደስ ይለኛል። በእውነት በጣም ነው የማመሰግነው። ከዛ ውጪ ሊያየ የኔ ቆንጆ የኔ ልጅ አላቪዮ፣ ሁላችሁንም በጣም ነው የምወዳችሁ። እኛ ልንነጋገር የነበረው ጉዳይ ስለ ኮሮና ነው። አሁንም ስለሱ መናገር ፈልጋለሁኝ። ኮሮና ራይት ናው ዓለምን እየጨረሰ ነው። ኮሮና እየጠፋ አይደለም። ኮሮና አልጠፋም።
እና አባካቹ ነው አባካቹ ነው አባካቹ በጣም ኃይለኛ ጥንቃቄ አድርጉ። አሜሪካን ላይ በቀን 3000 ሰው የሞተ ነው ያለው በቀን 3000 ሰው ያለቀ ነው ያለው እና 100000 ምናምን ኬዝ ኤቭሪዴይ ሰው ያለቀ ነው ያለው እንግዲህና እግዚአብሔር አለ ተብሎ ኢግኖር የሚደረግ ነገር አይደለም። እስቲ እግዚአብሔር አለ በሉና ኦፍ ኮርስ እግዚአብሔር አለ ግን እግዚአብሔር ራሳችሁን እየጠበቃችሁ ነው እኔን ለምኑኛል እንጂ እግዚአብሔር አለ ብላችሁ ሄዳችሁ ሰዓት አትጨብጡም። ኮሮናንም መዳፈር ማለት ያው ሰዓት መጨበጥ ማለት ነው። ሁላችንም ለቤተሰቦቻችን ማሰብ አለብን ለኮወርከርስ እና ለጎረቤቶቻችን ስፔሻሊ ፎር ሂማን ቢንግ ኤቭሪባዲ ለሰው ሁሉ ማሰብ አለብን እና መተሳሰብ አለብን። እባካችሁን ማስካችሁን አድርጉ ሶሻል ዲስታንሲንግ ጠብቁ። ኢትዮጵያ ለማን በጣም የሚገርም ጉድ ነው ማየው እና እኔ የመጣው ጊዜ እንደውም ማስክ አድርጌ ግላቭስ አድርጌ ሰናታይዘር በቃ መኪናም ስነካም በቃ ኤሌቬተርም ኤቭሪዌር በቃ እንደዛ ለዛም ግላቭስ ልኩ አድርጌ ነው ፌስ ሺልድ አድርጌ ኤርፖርት ላይ ተቀበለኝ ልጅ እንደዚህ አይቶ በጣም ነው የደነገጠው በእውነት። ኧረ እዚህ እንደዚህ ነገር የለም ይሄን ቆይ ቀስቀስ ያስታውጫለሽ አለኝ። እውነቴን እኮ ነው እውነት። እና ትንሽ ቀለል አድርገው አይተውታል እና በቃ ኧረ ምን ችግር የለም እኛ ጋር ኮሮና የለም እንደውም እናንተ ከአሜሪካ የምትመጡት ነው የምንፈራው ምናምን ነው የሚሉት። ፕሊዝ ኢትዮጵያ ላይ ሰው በጣም እየተያዘ ነው፣ ሰው በጣም እየሞተም ነው፣ አልጋ ሁሉ ሆስፒታል እየጠፋ ነው። አቅም ያለው ነው ደግሞ የሚታከሙ፣ እንደ አሜሪካን ሀገርም አይደለም። እዚህ ደግሞ ትንሽ ችግር አለ እና እባካችሁን ራሳችሁን ጠብቁ። አንድ ሰው እኮ ተያዘ ማለት እኮ ቤተሰብ በሙሉ ተያዘ ማለት ነው። እናት፣ አባት፣ አያት፣ ወንድም፣ እህት፣ ጎረቤት እና እባካችሁን ራሳችሁን ጠብቁ። ማስክ አድርጉ። ሶሻል ዲስታንሲንግ ኢዝ ቨሪ ኢምፖርታንት እና ብዙ ጋዘሪንግ አያስፈልግም። የናይት ላይፉንም ትንሽ ቀንስ አድርጉት። እኔ በጣም ይቅርታ እንግዲህ የሆቴል የሬስቶራንት የምናምን ባለቤቶች በጣም በጣም ይቅርታ፣ ግን ዚስ ኢዝ ቨሪ ኢምፖርታንት ከሄልዝ ጋር የተያያዘ ነው እና ሰው ማለቅ የለበትም። ይሄ ጊዜ ያልፋል፣ እንደዚህ ሆኖ አይቀርም። ይሄ ጊዜ ያልፋል። እስኪያልፍ ድረስ ግን ሁላችንም ዊ ሃቭ ቱ ቢ ፔሸንት እና ይሄ ነገር ማለፍ አለብን፣ ይህን ጊዜ ማለፍ አለብን። እባካችሁን እባካችሁን እራሳችሁን ጠብቁ፣ ማስካችሁን አድርጉ። እንዲህ በእንደዚህ አይነት ድፍረት የለም። በጣም ሰው እያለቀ ነው። አሁን እኮ ባሰ እንጂ እኮ አንድም አልቀነሰም። ድሮ ከምታውቁት በቃ ደብል ነው የሆነው፣ ትሪፕል ነው የሆነው እና ኢትስ ቨሪ ዴንጀረስ ታይም ላይ ያለ ነው። እራሳችሁን ጠብቁ ፕሊዝ። አሜሪካን ሀገር ላይ አሁን እንደዚህ ሀሊዴ በመጣ ቁጥር ምክንያቱም ፕሬዚደንቱ ብዙ በዚህ ነገር አያምንም፣ የሚያምኑ ደግሞ ራሱን ይጠብቃል። በታንክስጊቪንግ ክሪስማስ ኒው ይር ያ እየተባለ በቃ ሰው በጣም ልቅ ብሏል በቃ። እና አሁንም ራሱ ያስፈራኛል ኒው ይር ምን እንደሚፈጠርም አላውቅም። እዚህም ኢትዮጵያ ላይ ደግሞ አሁን እዚህ ኢትዮጵያን ያለሁት ለጊዜው ይሄ ገና ጥምቀት ምናምን ብዙ ቤተሰብ የሚሰባሰብበት ብዙ ጋዘሪንግ የሚደረግበት ስለሆነ እዛ ላይ በጣም ጥንቃቄ ማድረግ ያስፈልጋል። እነዚህ የሃይማኖት አባቶችም ትምህርት ብትሰጡ ቤተሰብም እርስ በርሳችሁ ሁላችሁም ብትነጋገሩና ራሳችሁን ብትጠብቁ ይህን ከዚህ ነገር እናልፋለን። ኦኬ አሁን በሰላም ይህን ጊዜ ካለፍን እኮ ሌላ ገና ይመጣል፣ ሌላ ጥምቀት ይመጣል፣ ሁሉ ነገር እኮ ይመጣል። በቃ ግን እኛ መኖር አለብን እና እባካችሁ ራሳችሁን ጠብቁ፣ ማስካችሁን አድርጉ፣ ሶሻል ዲስታንሲንግ፣ ሁሉን ነገር በቃ እሺ። ይህን ማለት ነው የምፈልገው። ታንክ ዩ ሶ ማች። ሃፒ ኒው ይር። በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። አይ ላቭ ዩ ኦል። ፒስ።